ሰላም እንደምን ዋላችሁ። አሁን ከዚህ ሰርቨራችን ላይ EC2 Instance ሰርቨራችን ላይ ኮኔክት ማድረግ ነው የምንፈልገው። ስለዚህ እዛው እንሄድና ኮኔክት ለማድረግ ይሄኛውን ኮማንድ SSH እንጠቀማለን። ስለዚህ SSH as -i እንልና ከዛ የኪውን ስም እንጠቀማለን። የፕራይቬት ኪውን ስለዚህ አንድ ነገር የረሳ ነው። ኪውን የፕራይቬት ኪ ዳውንሎድ ያደረግነውን ይሄኛውን ማለት ነው እዚህ ማስቀመጥ አለብን። ወደዚህኛው ሊነክስ ኦፕሬቲንግ ሲስተማችን ላይ እናደርግና እሱን ኪ ተጠቅመን ነው ሰርቨራችን ጋር ኮኔክት የምናደርገው ማለት ነው። ይሄኛውን ዳውንሎድ ያደረግነውን እዚህ ለማምጣት በኮማንድ ላይን መጠቀም እንችላለን፣ ግን ሬጉላር ጊዊን ተጠቅመን ሙቭ ማድረግ እንችላለን። ስለዚህ እዚህ ትመጡና ዳውንሎድ ያደረጋችሁበት ፋይል ላይ ካፒ ማድረግ ትችላላችሁ። ከዛ ይሄኛውን ዳይሬክተሪ ታያላችሁ፣ ሊነክስ የሚለውን ኦልሬዲ WSLን ኢንስቶል ስላደረግን ይሄ ሊነክስ እዚህ ጋር ይመጣል። ይሄን ኤክስፓንድ ታደርጋላችሁ። ከዛ ኡቡንቱ የሚለውን ኤክስፓንድ እናደርጋለን። ከዛ ሆምን ኤክስፓንድ እናደርጋለን። ከዛ እዚህ ጋር ዩዘር ኔማችሁን ያሳያችኋል። ዩዘር ኔሙን ክሊክ ስታደርጉ ይሄንን እንደዚህ አይነት ፋይሎች አላችሁ። እነዚህ ሁሉ ሂድን ፋይሎች ናቸው። እዚህ ጋር ከመጣችሁ በኋላ ፔስት ማድረግ ትችላላችሁ ማለት ነው። አሁን ፔስት አደረጋችሁት። ይሄኛው እዛ ሙቭ መሆኑን ቼክ ለማድረግ እዚሁ እንመጣና ኤልኤስ ስትሉ ያሳያችኋል ሙቭ ያደረግነውን ማለት ነው። ሁለት ፋይል ሊያሳያችሁ ይችላል፣ ይሄኛውና ይሄኛው ዞን አይደንቲፋየር የሚለው የመጨረሻው እሱ ስለዚህኛው ፋይል ዲስክራይብ የሚያደርግ ነው። ስለዚህ ብዙም ወሬ አታርጉ። ስለዚህ ይሄኛው ነው ዋና የሚያስፈልገን። ከዛ ቀጥሎ ምንድነው የምናደርገው? አሁን ክሬት ያደረግነውን ኪውን ሴኪዩር እናደርገዋለን። አለበለዛ ኮኔክሽን ስንፈጥር ወደ EC2 እምቢ ይለናል። ስለዚህ ይሄኛውን ኮማንድ ራን እናደርጋለን። chmod ከዛ 400 ከዛ የኪውን ስም እንጽፋለን first server key.pam የሚለውን ከዛ ክሊክ እናደርጋለን። ፐርፌክት። አሁን ኪያችን ሴኪዩርድ ሆኗል። አሁን ይሄን ኪ ተጠቅመን ወደ ሰርቨራችን ኮኔክት እናደርጋለን። እሱን ለማድረግ SSH እንጠቀማለን። SSH ካደረግን በኋላ /i ከዛ የኪውን ስም እንጽፋለን። የኪው ስም first server pm የሚል ነው። ከዛ ምንድነው የምናደርገው? የሰርቨራችን ዩዘር ኔም እና URL-ሉን ያስፈልገናል SSH አድርገን ለመግባት። የዲፎልት የEC2 ኢንስታንስ ዩዘር ኔም EC2/user የሚል ነው። ከዛ አያት እናደርግና ከዛ የሰርቨሩን IP አድሬስ ተጠቅመን ሎጊን እናደርጋለን። እሱን ለማድረግ ወደ EC2ችን ለማግኘት ወደ EC2ችን እንሄድና ክሬት ያደረግነውን EC2 ክሊክ እናደርጋለን። እሱን ስናደርግ ዲቴልስ ያሳየናል ስለ ክሬት ያደረግነው EC2። እኛ የምንፈልገው ይሄኛውን ነው፣ የአይፒ አድሬሱን ክሬት ያደረግነውን EC2 የሰርቨራችንን IP አድሬስ እንፈልጋለን።
ይሄኛው የራሱ አይፒ አድሬሱ በዶሜን ኔምም አማዞን ይሰጣችኋል። ያው የራሱን ዶሜን ኔም ተጠቅመው ሁለቱም ይሰራሉ ማለት ነው። እኛ ዝም ብለን ራሱ የአይፒውን ተጠቅመን ይሄኛውን ክሊክ ስታደርጉት ካፒ ያደርግላችኋል። አይፒውን ተጠቅመን እዚህ ሄደን ክሊክ እናደርጋለን። እዛ ሄድ ስንለው የመጀመሪያ ጊዜ ኮኔክት ስለምናደርግ በዚህ ሰርቨር አርሺ ዋንት ቱ ኮንቲኒው ይለናል። የስ እንላለን። እዛ ኤንተር። ፐርፌክት። አሁን የሰርቨራችን ላይ ሎግድን አድርገን ገብተናል ማለት ነው። ክሬት ያደረግነው ሰርቨር ላይ